Day two, day two. Day two. Gabina is a man. Adam Sarah. Gabina is a man. Taxi it was good. Tonight we made a good money. ቀድም ነው አረ ካንዱ ሙሉ ሸክሎ ነው የታክሲ እንዴ አንተ ያዋጣል እዚህ ሙቭ አርገ ያበቃ ለስ ሙቭ ይራስ ወይ አሪፍ ፓርት ታይም ስራ ነው ፉል ታይም ማን እኔ ሁሉ ገዘ ፉል ታይም ይሰራል አንተ ምንድን ነው የፕሌን ነው ያላ ነበር ኮይ እሺ እንግዲህ ዛሬ ማዘር ጋይድን እናገኛታለን አራት ወር በኋላ ነው ማገኛት እዚህ ነበር ጃ አዲስ አበባ እስቲ ምን እንደምትልኝ ትላለ እንግዲህ እንዳቆርጥብኝ ብቻ ይመቻቹ ዳይቱ እኔና አዲስ አበባ አረ ነው ኦፈር አንቺ ደሞ ሽወት በሽወት እንዴት አለ ደህና ነሽ እንዴ አለ አለ እንዴ አሎ ኦፈር እንዴ እ እንዴ ነው ያገር በስማ አሪፍ ነው ያ ደዛ ካን ተወው ወላ ግን አዲስ ያምራል ማለት አረ ውሻችን ወሳይ እንትና ዴይቱ ዴይቱ ላ አያቴ ጋይና ሰባተኛ ነው ሻውል ደማጋ